EthiopikaLink. እሺ ዮኒ። ያንተ ሁለተኛው ጉዳይ። አዎ የፕሬዝዳንቶቹን ጉዳይ እናንሳ። እሺ ያው የአሜሪካዎቹ ፕሬዝዳንት የአሜሪካ ፕሬዝዳንቶች ናቸው ግን ይሄ በትልቅ ኃላፊነት ላይ ኃላፊነት የሚይዙ ሰዎች የሚገጥማቸው ነገር ነው። በጣም ትልልቅ ድርጅቶችን ሊመሩ ይችላሉ። ያው እንደዚህ አይነት ትልልቅ አገሮችን ደግሞ ሲመሩም ደግሞ ፈተናው በጣም ከባድ ነው የሚሆነው። ምክንያቱም ሰዎች የራሳችን ነገር እንኳን የለተለት ነገር እንዴት እንደሚያስጨንቀን ይታወቃል አይደል? አሁን አንድ ቤተሰብ ያለው ሰው የልጆቹ ጉዳይ የልጆቹ የትምህርት ቤት ክፍያ ይሆናል፣ ልጆች ከትምህርት ቤት ማመላለስ፣ በትክክል ማጥናታቸውን፣ የሥራ ሁኔታ በትክክል መሄዱን፣ የሚኖርበት ቤት ጉዳይ፣ የቤተሰብ ጉዳይ አለ፣ ሌላ ብዙ ነገር ነው ብቻ አይደል? በአንድ ሰው ላይ የሚገጥመው ይሄ እንግዲህ እንደ አገር ደሞ ሲሆን ምን አይነት ፈተና እንደሚኖረው ማሰብ ነው። እና ቀደም እንዳልኩት ኦባማ ለምሳሌ ጥሩ ምሳሌ ናቸው። ሰዎች እንደዛ ይላሉ ያኔ ስልጣን ሲይዙ የአሜሪካ ፕሬዝዳንት ሆነውና ከ8 አመት በኋላ ሲለቁ ፊታቸው በጣም የተለያየ ነበር። ወርጅና በጣም ተጫጫቸው ታይቷል። ከሽበቱም ከሌላውም ማለት ነው። ለዛም አሜሪካን የመሩ አዎ ማለት ያው አሜሪካ ዓለም እንደመምራት ነው። አሜሪካ መምራት ኩሱ ማቀላል አይደለም። ግን ያው ሲታይ ደግሞ ከአሜሪካ የባሰ ደግሞ ከባድ የሚሆንባቸው ብዙ ሀገሮችም አሉ። እና ጥናቶች ተደርጓል በዚህ ዙሪያ። ያው እድሜ እንግዲህ አንዱ ጉዳይ ነው። እንደውም አሁን በመጨረሻው በሰሞኑ ምርጫ ላይ ሲያነጋግር የነበረ ጉዳይ ነው አይደለም። አሁን የተመረጡት ፕሬዝዳንት እድሜያቸው በጣም የገፋ ነው ተብሎ እንደ አጀንዳ ሆኖ ተፎካካሪያቸውም ትራምፕም በእድሜያቸው በተፎካካሪያቸው እድሜ መግፋት ሲሳለቁም ነበረ። ያኔ ትራምፕ ቃለ መሐላ ሲፈጽሙ 70 አመት ከ220 ቀናት እድሜ ላይ ነበሩ። ይሄ እንግዲህ በጣም የገፋ የሚባል እድሜ ነው። አሁን ደግሞ አሁን አዲሱ ተመራጭ ደግሞ የበለጠ ከዛም የበለጠ እድሜ ነው የሚኖራቸው። ብዙ ጊዜ ስልጣን የሚይዙት ሰዎች እድሜያቸው 50ዎቹ ላይ ሆኖ ነው እንደታየው እስካሁን በታሪክ። የተወሰኑ መሪዎችም ከ60 በላይ ሆኖም ስልጣን ላይ ወጥተዋል። አብርሃም ሊንከን 52 አመታቸው ነበረ። ፍራንክሊን ሩዝቬልት 51 አመታቸው ነበረ። ጆርጅ ዋሽንግተን 57፣ ቶማስ ጄፈርሰን 57፣ ብዙዎቹ 50ዎቹ ላይ ነበሩ። 9 ፕሬዝዳንቶች እድሜያቸው 40ዎቹ ላይ ነበር ስልጣን ሲይዙ። ጆን ኤፍ ኬኔዲ ወጣቱ ፕሬዝዳንት ነበሩ። በርግጥ ቴዎዶር ሩዝቬልትም በጣም ወጣት ነበሩ፣ 42 አመታቸው ነበር ስልጣን ሲይዙ። እና ያው በወጣትነት ስልጣን ይዘው ግን ደግሞ በአጭር ጊዜ የማርጀት ነገርም ታይቶባቸዋል። በዚህም አንድ ጥናት ተደርጓል። የክሊቭላንድ ክሊኒክ የዛሬ 11 አመት ጥናት አድርጎ ነበረ። እና ያ የታየውም ነገር ይሄ ነው። በብዛት ያው ፕሬዝዳንቶች እንዴት በስልጣን ጊዜያቸው እንደሚያረጁ ያሳየ ነው። ከዛ በኋላ ያየናቸውም እንደዛው። ኦባማ 47 አመታቸው ነበር እንግዲህ ያኔ ስልጣን ሲይዙ። እና ምንድነው የሚሉት አንድ አሁን ለምሳሌ እዚህ ክሊኒክ አንድ ዶክተር ስልጣን ላይ አንድ አመት መቆየት ማለት በአሜሪካ ፕሬዝዳንትነት እጥፍ እንደማርጀት ነው ይላሉ። አንድ ሰው አንድ አመት በህይወቱ ሲያሳልፍ ያው አንድ አመት ነው የሚያረጀው አይደል? 8 አመት መቆየት ግን 16 አመት እንደመቆየት ያህል ነው ይባላል፣ የጫናውና የመሳሰለው። እና የብዙ ፕሬዝዳንቶችን በጥናቱ ላይ የብዙ ፕሬዝዳንቶች የጤና ሪካርዶች ተጠኑ። ከፕሬዝዳንትነታቸው በፊት ስልጣን ላይ ያሉ፣ ከዛ በኋላ የነበራቸው ሁኔታ ምን ይመስላል የሚል የደም ግፊት ሁኔታቸው፣ የአካል ብቃታቸው፣ የመሳሰለው ነገር ታይቶ በትክክልም ለውጦች መጥተዋል። ከስልጣኑን ከያዙ በኋላ በነበራቸው ሁኔታ። በእርግጥ አንዳንዶች ደግሞ የሚከራከሩም አሉ።
በጣም ይሄ ተጋነነ ነው። ምንም እንኳን የማርጀት ነገር ቢታይባቸውም ግን በህይወት ረጅም ጊዜ ሲቆዩ ይታያል። እና ያን ያህል እንደዛ ብለን ልናማር አንችልም ይላሉ የዩኒቨርሲቲ ኦፍ ቺካጎ የስኩል ኦፍ ፐብሊክ ሄልዝ አጥኚዎች። ደግሞ እነሱ ምንድን ነው ያጠኑት? ፕሬዚዳንቶቹ የሞቱበትን እድሜና በወቅቱ የነበረው የአሜሪካውያን የአማካይ እድሜ የመኖር ጊዜ ማለት ነው። የመጀመሪያዎቹ 8 ፕሬዚዳንቶች ላይ ጥናት ሲደረግ በአማካይ 79.8 ዓመት ኖሯል በእድሜያቸው። ያ ማለት በዛ ጊዜ 40 መሙላት በህይወት መቆየት ራሱ ከባድ የነበረበት ጊዜ ነው። እና ጥሩ ኖሯል ማለት ነው። ከዛ በኋላም በቅርብ ጊዜ ከነበሩትም ከመጨረሻዎቹ ማለት ነው ከ34ቱ ፕሬዝዳንቶች በተፈጥሮ ህመም ከመውቱት ማለት ነው 23ቱ ከአማካይ እድሜ የበለጠ ነው የኖሩት ከማህበረሰቡ ማለት ነው። እንደ ጆን አዳምስ እና ሄርበርት ሁቨር በ90 አመታቸው ነው የሞቱት። ሮናልድ ሬገን 93 ድረስ ቆይቷል። እና እንደዚህ ድረስ መቆየት ይችላሉ። በርግጥ በ53ም በ57 አመታቸው የሞቱም መሪዎች እንዳሉ ሆነው በህመም ማለት ነው። እና እንግዲህ እነዚህ የሚከራከሩበት የቀድሙን የመጀመሪያውን የሚያጣጥሉት የሚከራከሩበት ማንም ሰው በ50ዎች ውስጥ ያለ ሰው ብንከታተለው ለ4 አመት ወይ ለ8 አመት ማርጀቱ አይቀርም። ሊሸብት ይችላል፣ ፊት መጨማደድ እንደዚህ ሊታይበት ይችላልና እነዚህ በየቀኑ በቴሌቪዥን ምናያቸው በቃ እንዳንድ ትንሽ ህመማቸው እንኳን ለሚዲያ የቀረበ መነጋገሪያ ስለሚሆኑ ነው አነጋጋሪ የሚሆነው እንጂ ያን ያህል ከሌላው ማህበረሰብ የተለየ ነገር አለባቸው ተብሎ መናገር አይቻልም ብለው ይከራከራሉ። በርግጥ ይሄን እዚህ ስልጣን ላይ መሆን በራሱ ደግሞ ሌላም ጥሩ ነገርም አለው። በጣም የተሻለ የጤና ሁኔታ ማግኘት ይችላሉ። የህክምና ማለት ነው። በቃ ጥግ ያለውን የመጨረሻውን ህክምና ማግኘት ይችላሉ። የኑሯቸው ሁኔታ በጣም የተሻለ ነው። ገቢያቸው በጣም ጥሩ ነው። ከዛ በኋላም በተሻለ ኑሮ ማካካስ ይችላሉ የተጎዱበትን እድሜ ከፕሬዝዳንትነቱ በኋላ። ጥሩ ነገሩ ያው እንደ አፍሪካ ሀገሮች መሪዎች ያው ረጅም አመት አይቆዩም። ያው ከ8 አመት በኋላ ይመለሱና ደግሞ ያካክሳሉ። ያንን የጭንቀት ጊዜ እፎይ ብለው ይኖራሉና ሱሱ በጣም ጥቅም አለው ነው የሚሉት። ሌላ የታየው ነገር በፕሬዝዳንቶች ላይ ይሄ በሌሎችም ኃላፊነት ላይ በጣም ትልቅ ኃላፊነት በሚሰጣቸው ሰዎች ላይ የታየ ነው። አንዱ ችግር የሚባለው የልብ ህመም ነው። በጣም በርካታ ፕሬዝዳንቶች የልብ ህመም ገጥሟቸዋል ስልጣን ላይ እያሉም ከዛ በኋላም። ለምሳሌ ድዋይት አይዘንሃወር ከባድ የልብ ህመም ስራ ላይ ያሉ ገጥሟቸው ነበረ። ስትሮክም አጋጥሟቸው ነበረ። ሊንደን ቢ ጆንሰን በ47 አመታቸው የልብ ህመም የገጠማቸው በኋላም በተመሳሳይ ህመም ነው የሞቱት። ዋረን ጂ ሃርዲንግ እንደሳቸው እንዲህ በልብ ህመም ታመዋል። ጆርጅ ደብሊው ቡሽና ቢል ክሊንተንም የልብ ቀዶ ጥገናዎች አድርገዋል ከስልጣናቸው ከወረዱ በኋላ ማለት ነው። እና ይሄም ኃላፊነት በጣም ትልቅ ኃላፊነት የሚጣልባቸው ሰዎች የሚገጥማቸው አንዱ ፈተና ነው ተብሏል። ግን ቀደም እንዳልነው ያ የተሻለ ህክምና ማግኘታቸውና ረፍት ማግኘታቸው ከዛ በኋላ እድሜያቸው እንዳያጥር ምክንያት አድርጓል ተብሏል። ሌላ አንድ ጥናት እንደዚህ አይነት ኃላፊነት ላይ የሚወጡ ሰዎች የአእምሮ ጭንቀት የአእምሮ ህመምም ይገጥማቸዋል ተብሏል። ያለ መረጋጋት የድብርት የመሳሰለው ነገር ይጠቃሉ ተብሏል። ከፕሬዝዳንቶቹ በተደረገው ጥናት ግማሾቹ ወይም 49 ከመቶዎቹ በሆነ የእድሜያቸው ጊዜ ላይ እንዲህ አይነት የአእምሮ ችግር ገጥሟቸው ነበር ተብሏል። 27 ከመቶዎቹ ደግሞ ስራ ላይ ያሉ ፕሬዝዳንት ሆነውም የአእምሮ ጤና ችግር
ገጥሟቸው ነበር ተብሏል። እንደ ጄምስ ማዲሰን እና ውድሮ ዊልሰን አይነቶቹ ባለሙያም በደንብ ክትትል አስፈልጓቸዋል ለአላምሮ ጤናቸው ማለት ነው። ይሄም አንዱ ፈተና ነው። ይሄ ደግሞ ቀጥታ ከሚገጥማቸው የስራ ጫና ጋር የተያያዘ ነው ተብሏል። የሚፈቱ በጣም ብዙ ስብስብ ነገሮች ይኖራሉና ያንን መቋቋም አለመቻል የሚፈጥረው ነገር ነው። ሌላው ደግሞ አሁን የመጨረሻዎቹ የነበሩት ፕሬዝዳንቶች የተሻሉ ናቸው ተብሏል። ግን ወደ ሱስ የመግባት ወደ ሲጋራ ውስጥ የመግባት አልኮል መጠጦችን የመጠጣት ጫናው የሚፈጥረው አንዱ ነገር ነው። ይሄ ብዙ ጊዜ በሌሎች ነገሮችም እና ያለን ጫና የሚበዛባቸው ሰዎች ለዚህ ተጋላጭ ይሆናሉ እና ይሄም ፕሬዝዳንቶቹ ላይ ታይቷል። ጆን ኤፍ ኬኔዲ በጣም አጫሽ እንደነበሩ ይታወቃል። በኋላ አሁን የመጨረሻዎቹ እነ ካርተር እነ ክሊንተን እነ ቡሽ ከሲጋራ የራቁ ነበሩ። ኦባማ ያው ወደ በኋላ ትቷል ሲጋራ ስልጣን ከያዙ በኋላ። ግን ደግሞ ያው የጭንቀቱ ሁኔታ ወደ እንደዚህ ወደ መጠጥ ወደ ሲጋራ ያስገባቸውም ሰዎችም ግን ቀላል አይደሉም ነው የተባለው። ለምሳሌ ፍራንክሊን ፒርስ የ11 አመት ብቻኛ ልጃቸው ነው ስልጣን ላይ ያሉ በሞት ያጡት በባቡር አደጋ እና ከዛ በኋላ ሳቸው በቃ ስራቸው እንኳን በአግባቡ መስራት አልቻሉም። በጣም ከባድ ሀዘን ውስጥ ወድቀው ወደ አልኮል መጠጥ አዘውታሪነት ገብተው በጉበት ህመም ነው በኋላ ላይ ህይወታቸው ያለፈውና እንደዚህ አይነት ፈታኝ ጊዜም ያሳልፋሉና ስራውም ያሳድረው አንዱ ጫና ነው ተብሏል። ይሄም እሺ እናመሰግናለን ዮኒ። EthiopikaLink.